ለእናንተ ይሁን የተወደዳችሁ የጂሰስ ወንደርፉል ቴሌቪዥን ተመልካቾች። እንግዲህ የምንገኘው በአዳማ ነው። አዳማ የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን የአጥቢያ ምስረታ ኮንፈረንስ ላይ ነው የምንገኘው። ዛሬ ሶስተኛ ቀናችን ነው። በነበሩት ቀናት እንግዲህ ቀኑን ሙሉ ሐዋርያው እያገለገለ ነው። የብዙ ሰዎች እስራት እየተፈታ ነው በድንቅና በተአምራት። ዛሬም እንግዲህ እግዚአብሔር እያስደነቀን ያለው። ይህንን ፕሮግራም ስትካፈሉ ደግሞ እናንተም እንደምትባረኩ ተስፋ አደርጋለሁ። ስሜ ውብዳር ይባላል። ከደሴ ነው የመጣሁት። ፕሮግራሙ ሲጀምር በእኔ ነው የጀመረው። መጀመሪያ የእህቶቼና የወንድሞቼን ስም ነው የጠራልኝ። ቀጥሎ ስለ እህቴ፣ ስለ ሌላዋም እህቴ፣ ስለ እህቴ ልጆች፣ ስለ እህቴ ባል፣ እያንዳንዱ እየጠራ የጻፍኩትን በሙሉ ተናገረኝ። እስቲ እንዲህ በይ። እኔ እያለሁ በእኛ ቤተሰብ በተለይ እሙሽ እሙሽ ምንሽ ናት? ወንድሜ ነው። ምስራቅ እህቴ ናት። አበራ የእህቴ ባል ነው። ሀዊ እህቴ ናት። ቤቲ የእህቴ ልጆች መሰረት። ሁለተኛ ደግሞ በ91 ዓመተ ምህረት ወጥቶ የጠፋ ወንድሜ ነበረ። የእሱን ስም ጠርቶ ወንድምሽ አልሞተም ይመጣል። እኔም የጻፍኩት ደግሞ ይሄንን ነው። ሞቶ ከሆነ ሞቷል፣ በህይወት ካለ ደግሞ በህይወት አለ ይበለኝ፣ እሱ አምናለሁ ብዬ ነው የመጣሁት። ሃሌሉያ። እንዲህ ያለኝ ነው። ከቤት ወጥቶ የጠፋ ወንድም አለሽ? እውነት ነው። አልሞትም በህይወት አለ ያመጣለሁ አለ። አሜን። አንቺ የምትይው ማና በህይወት አለ ወይ ሞት ነው የምትይው? ጌታ ግን እንዲህ ይለኛል፣ በህይወት አለ ያመጣለሁ። ወንድምሽ አልሞትም፣ በኢየሱስ ወደ ህይወት ቀይርኩ። ስለ ልጄ፣ እኔና ልጄ ለብዙ አመት ተለያይተን ያለ ነው። እህቴ ናት የምታሳድጋት፣ እሱም ሌላ ቦታ ነው የሚኖረው። የት እንዳለ ማናቅም፣ አይጠይቀንም፣ አይረዳንም። ይኸውልሽ አንቺ ልጅ ወልደሻል፣ ልጅ አለሽ፣ ግን ግራ ገብቶሻል። አንቺ ትልቁ ነገር ማን ነው? ጌታ እግዚአብሔር ሆይ መቼ ነው ከልጄ ጋር መኖር የምጀምረው? ሃሌሉያ አሜን ነው ወይ? አሁን ዛሬ ስናያት ያው ይሰማለች፣ ልጅም ዘጋለች። እኔ ግን እንደምሰማው ከሆነ ማን ነው አንቺ ለብቻ ልጅሽ ለብቻ ያለው ጉዳይ ሁሉ ግራ ገብቶሻል። የለችም እንዳትባል ልጅ አለች። እዛ ደግሞ ወይነ የልጅ እንዳት ማን ነው ደግሞ ሊያች ግብጽ ነው ያለሽው። የሰራዊት ጌታ እግዚአብሔር ሆይ ምንድን ነው ማድረገው እያልሽ ነው። እውነት ነው። ግራ ገብቶሻል? ግራ ገብቶኛል። እውነት ነው። 4 ዓመት ከኔ ከተለየች ያውላችሁ፣ 4 ዓመት መለየቷ ብቻ አይደለም፣ አሁን እኮ ትለያለች። አሁን እኮ አንቺ የምታዘኝ ማን ነው? ወይኔ ልጄ እኮ 4 ዓመት ሙሉ እኮ ብቻው አሳልፋለች። አይደለም ችግርሽ አሁን ከዚህ ስትሄጂ ማን ነው? እሷ ልትለይ ነው፣ አንቺ ልትለይ ነው። ምግብ አይበላልሽም። አሁን ሳይሽ እዚህ ካለው ከሁሉ ሰው አንቺ ወፍራም ነሽ፣ ደግሞ ከሁሉም በላይ ደግሞ አንቺ ተቆርጠሻል። እግዚአብሔር ግን እንድልሻል ከዛሬ ደግሞ ቃል አውጣለሁ። ይኸውልሽ አሁን ያገባሽው ባል አይደለም፣ ይሄ ባልሽ ማን ነው? እሷን ልጄ ናት ብሎ ይቀበላታል። አሜን። ነገር ግን እግዚአብሔር ተናገረ፣ ትልቅን ነገር አደርጋለሁ አለ። እንደተናገረውም ያደርጋል። አንቺም ልጅሽም እሱም አንድ ላይ ነው የምትኖሩት አለ። በህይወት እንዲኖር ወደ እግዚአብሔር እንዲመጣ ነበር የጸለይኩትና የጻፍኩት። ይመጣል፣ ያገለግለኛል። ሶስተኛ ነገር ማን ነው? ልጅሽ ከአንቺ ጋር መኖር ትጀምራለች። አሜን። ሃሌሉያ ሃሌሉያ። እውነት ነው። እዚህ ጋር የጻፍኩትን አንድም የቀረ ነገር የለም። ሁሉን ነገር ነገረኝ፣ ሁሉን ነገር ጸለየልኝ። እንደሚከናወን ደግሞ አምናለሁ። እግዚአብሔር ያደርገዋል፣ እንደተናገረ ያደርገዋል። እግዚአብሔር ትልቅ ነው። ከኛ ሀሳብና ከኛ እቅድ ያለፈ ነው ያለው። እኛ በአሁን ባሰብ ነው ይሆናል፣ ይሄን ቢያደርግልኝ እንል ይሆናል። አይደለም። እግዚአብሔር ግን ከዛ ያለፈና ከዛ ያለፈ ነገር አለው። እግዚአብሔር የተባረከ ይሁን፣ ስሙ ይባረክ። የሐዋርያው እስራኤል አገልግሎት በጣም ደስ ይለኛል። እኛም ጋር መጥቶ ነበረ። ደስ በሚል ሁኔታ ነው አገልግሎን የሄደው። ባለመሰልቸት፣ በአባትነት ጸባይ፣ በትህትና ደስ በሚል ሁኔታ ነው የሚያገለግለው። እግዚአብሔር አብዝቶ ከዚህ በላይ ይህንን ትህትናና ይሄን አባትነት ይስጠው። ሌላ ምንም አለለም። ስሜ እልፍነሽ በቀለ እባላለሁ። የመጣሁት ከምዕራብ ሐረርጌ አሰበ ተፈሪ ከተማ ነው። መጀመሪያ ዛሬ እንደሚጠራኝ አምኜ ከቤትም ጸልዬ ነው የወጣሁት። ትጠራኛለህ እግዚአብሔር፣ አታልፈኝም፣ ትናገረኛለህ እያልኩ ነው የመጣሁት። እንዳልኩትም እግዚአብሔር ሰማኝ። ከኔ ፊት አንድ ሴት አስነስቶ ከተናገረ በኋላ በሁለተኛው ከአሰበ ተፈሪ ነው የመጣሽው፣ አፈር ይዘሽ ነው የመጣሽው ስለኝ በእውነት ያለሁበትን አላውቅም ነበረ።
የመጣሽው ማን ነው? ካሰብ ተፈሪ ነው። ካሰብ ተፈሪ አፈር ይዘሻል። አፈር ይዘሻል። ናይ ወርዚ እንደነሽ ሁሉ ሰላም ነው? ሰላም አንቺ እኔ ዘምሽ መተሻል? አዎ አፈር ዘምተሻል። አዎ የመጣሽው ካሰብ ተፈሪ ነው። ይሄ አዳማ ነው። ሰጣል በዚች ነው አፈሩን ይዤ ምጄ የመጣሁት። አፈሩን አውጥቼ ሰጠው። ከዛም በኋላ ስለ እኔ ታሪክ፣ ስለ ልጆቼ፣ ስለ ቤተሰቤ፣ እኔ ወደፊት ምን እንደምሆን፣ እዚህ ከተማ እንደምገባ፣ በቢሮዬ በስራዬ ትልቅና ድንቅ እንደሚሆን ጌታ እንዲህ አለ። በስራ ማለት ነው የስራ ፖዚሽን ተጨምሮልሽ እዚሁ ከተማ ትኖሪያለሽ። አንቺ ትልቁ ፍላጎት ማለት ነው አዳማ ትወጃለሽ። አሁን የስራ ጉዳይ ሆኖ እንጂ እዚህ ትፈልጊያለሽ። ስራ ለቀሽም አይደለም፣ ስራ ለቀሽም አይደለም፣ እንደሄድሽ ማለት ነው በእስክሪብቶ ጻፊ ከፈለግሽ በኮምፒውተር ማጽፊ መፍትሽ ነው። እስክሪብቶም ይሆናል ኮምፒውተርም ይሆናል። አንቺም ማን ነው እዚህ አዳማ ትገቢያለሽ። አሜን። ገብተሽ ማን ነው ሰው ሁሉ ማን ነው በአንቺ ዙሪያ ማን ነው መስሪያ ቤት ያለው ሰው ሁሉ ማን ነው የሚገርም እኮ ነው። እልፍነሽ አሜን። ማን ነው ስምሽ? እልፍነሽ። ስምሽ ነው? አዎ። ግቢ። ሱዳን ሄድኩኝ። ሱዳን ገባሁ። ሱዳን ገብቼ መከላከያ አየሁ ልጅሽን ሱራፌልን ስለኝ በእውነት በጣም ነው ደስ ያለኝ። እያየሁት ልጄ ናፍቀኛል ናፍቆቴ እያልኩ ነበረ ሳልክስ የነበረው ስም ድምፅህን እንዴት ልስማ? አንገናኝም ነበረ። ዛሬ እግዚአብሔር ሰው ነው ድምፁን የሚያሰማኝ። የጌታ መንፈስ ወደ ሱዳን ወሰደኝ። ሱዳን ገባው። አዎ ሱዳን ገባው። አዎ ምን አለሽ እዛ ጋር? ልጄ ነው። ልጅሽ ነው? አዎ መከላከያ ነው? አዎ መከላከያ ነው። እዛ ገብቼ ሳየው ማለት ነው ሱራፌልን አየው። ሱራፌል የት? ማን ነው ስሙ? ሱራፌል። ከዛ ቀጥሎ ቃለ አብ ነው ያለው አለ። ቃለ አብም ቀጣዩ የሱ ወንድም ተከታይ ወንድሙ ነው። ቃለ አብም ነብይ ይሆናል፣ እዚህ ቸርች ያገለግላል። ባለቤትሽ ህግ ስለ ህግን በተመለከተ የህግ አካል ነኝ ይላል። ህግን ምንድነው የሚሰራው ስለኝ ፖሊስ ነኝ አለ። ባለቤትሽም እሱም ልጅሽም ነብይ ሆኖ ባለቤትሽም እዚሁ ቸርች ታገለግላላችሁ አለን። በእውነት ከሚጠበቀው በላይ መግለጽ ከሚችለው በላይ በጣም ነው ደስ ያለኝ፣ ስለ ቤተሰቦቼ ስለ ልጆቼ። ይኸውልሽ እዚሁ ቸርች ባለቤትሽ መጥቶ እንዲህ ስለኝ የምሰማው ነው። እኔ የህግ እውቀት አለኝ ያለ ነው የምሰማው። ስራ ምንድን ነው? ፖሊስ ነው። የህግ እውቀት አለኝ ብሎ ማለት ነው እዚህ ከኛ ጋር ሲሆን ነው የማየው። አሜን። እግዚአብሔር እንዲህ አለ። ያን ብቻ አይደለም ልጅሽን ታላቅ ነቢይ አደርጋለሁ አለ ቃለ አብ። እስቲ ለጌታ ክብር አምሳለ እና ከዚህ በኋላ እግዚአብሔር ታሪክሽን ይቀይራል። እንደ ከዚህ በፊቱ አይሆንም። ማንም የሚሰማሽ የለም ነበረ። ኑሮሽ ትክክል አይደለም። ኑሮሽ አባጣና ጎርባጣ ነው። ትክክል አይደለም። እየኖርሽ አይደለም ያለሽው። ከዚህ በኋላ ትኖር ያለሽ፣ ከዚህ በኋላ ትወለጅ ያለሽ፣ ከዚህ በኋላ አዲስ ትሆኛለሽ ብሎኛል። ጌታ ይባረክ። አዲስ ይሆናለሁ። ዛሬ አሁን ቃርስ ጀመ እንዲህ የምል ቃል ነበረ። አንቺ ያልተጽናናሽ ምግብ ያጣሽ፣ ሰላም ያጣሽ፣ ደስታ ያጣሽ ስል ነበረ። ከምንም በላይ ማኖ ከላይ በኩል ሰው አንቺን አይቶሽ አይረዳም። በጣም ባልተመቸ ውስጥ ይሻለሽው። እውነት ነው ያለው ጉዳይ ሁሉ ልክ አይደለም። ነገሮች ሁሉ ልክ አይደለም። አሁን ለስሙ ለሲምቦል ማነው የልጆች እናት ነሽ፣ ግን ባዶነትሽ ነው ማለት ነው። የምትሰሪው ስራ ወደሽ አይደለም። ለምንድን ነው ያህል ብቻ የምትሰሪው? እግዚአብሔር ይንገር ይችላል። እኔ አከብርሻለሁ። አሜን። አላዋርድሽም። አሜን። ደስታሽ ሙሉ ይሆናል። አሜን። ትዳርሽን ይፈውሳለሁ። አሜን። ታሪክሽ ሙሉ ይቀየራል። አሜን። በኢየሱስ ያገኘሽ። እኔ የምለው የለኝም። በእውነት ነው የምለው። የናዝሬቱ ኢየሱስ የዘላለም አምላክ ልዑል እግዚአብሔር የጠራው ጌታ የቀባው ጌታ አሁንም ጸጋውን ያብዛለት፣ ክብሩን ያብዛለት፣ ቅባቱን ያብዛለት። ያልተገለጡ አለማቶች፣ የእግዚአብሔር አለማቶች፣ ብዙ አለማቶች አሉ ያልተገለጡ። በኢየሱስም በዚህ ነው ሐዋርያ ይገለጥ ብዬ እላለሁ። እኔ በአለማት ዙሪያ ላሉት ማስተላልፈው መልእክት ምንድን ነው? የተቸገራችሁት፣ እስራት ውስጥ ያላችሁ፣ መፍትሄ ያጣችሁ፣ በችግር ውስጥ ያላችሁ ሁላችሁም፣ በበሽታ ላይ ያላችሁ፣ አርጋ ቁራኛ የሆናችሁ፣ ግራ ገብቷችሁ፣ ቀኑ ጨልሞባችሁ ያላችሁት ብርሃን እዚህ አለ። ኢየሱስ እዚህ አለ። ኢየሱስ በዚህ በሐዋርያ በድንቅና በተአምራት እየሰራ ነው ያለው። በአይኔ በብረቱ አይቻለሁ ሲደረግ የነበረው። ኑ ተፈወሱ፣ ኑ ከችግር ውጡ፣ ኑ ከጨለማ ወደ ብርሃን ውጡ። ብርሃን እዚህ ነው ያለው። ጨለማ አይጫወትባችሁ፣ ብርሃን እዚህ አለና ኑ ከብርሃን ጋር ተገናኙ። የእግዚአብሔር ሰው እውነት የሚሰራበት ትልቅ ሰው ነው። ጌታ ይባርከው። ትዳሩ ይባረክ፣ ህይወቱ ይባረክ፣ ዘመኑ ይባረክ፣ አገልግሎቱ ይባረክ። ድንቁ ኢየሱስ ድንቅ ያደርጋል። ኑ ወደ ድንቁ ኢየሱስ ጄስስ ቲቪ ወንደርፉል። ኑ ተጠቀሙ፣ ተገልገሉ፣ ትባረካላችሁ። ህይወታችሁ፣ ዘመናችሁ፣ ቤታችሁ ይባረካል። ከእስራት ትፈታላችሁ። ኢየሱስ ጌታ ነው።